ከመንፈሳዊ ይዘቱ በተጨማሪ ለሀገሪቱ በተለይም በቱሪዝሙ ዘርፍ ጉልህ አስተዋጽኦን እያበረከተ ያለው የመስቀል ደመራ በዓል ምንም እንኳን ህዝቡ እንደ ወትሮ ሁሉ በአንድ ቦታ ተሰባስቦ ማክበር ባይችልም ወቅታዊውን የኮሮና ቫይረስ ወረርሽኝ ታሳቢ ባደረገ መልኩ ግን በበርካታ አካባቢዎች በጥቂት የህዝብ ቁጥር ተከብሯል። እኛም ተገኝተን ቅኝት ያደረግንበትና የበዓሉን ተሳታፊዎች ያነጋገርንበት የአዲስ አበባ መስቀል አደባባይ ክብረ በዓልም በተመጠነ የታዳሚ ቁጥር ተከብሯል። ያነጋገርናቸው የተለያዩ የበዓሉ ታዳሚዎችም በዓሉ እንዳለፉት ዓመታት ባይሆንም የተሻለ ስሜት ግን ፈጥሮብናል፣ ለቀጣይም ትልቅ ትምህርት የሰጠ ነበር ብለዋል። የዘንድሮው በዓል እንግዲህ እንደ ሁልጊዜው በዓል አይደለም፣ ግን እንዳይቀር ማስታወሻነቱ ነው እንጂ ዘንድሮ እንደ ሁልጊዜው በደስታ መላ ህዝቡ አላከበረው። የመጀመሪያ በዓል ስለሆነ ከመጋቢት ጀምሮ በዓል ተከብሮ አያውቅም። ይሄ ደስ ያሰኛል። በዚህም ቢሆን በዚህም መጠኑ መከበሩ ደስ ያሰኛል። ስርዓቱ እንዳይጎል ቃል እግዚአብሔሩ አይጎልም፣ ህዝቡ ግን ጎሏል። የዛሬን በዓል ማክበራችን መሰረት እየጣልን ነው። ምንም አይነት ተጽዕኖ ቢፈጠር፣ የተለያዩ ወረርሽኞች፣ የተለያዩ ውዝግቦች፣ የተለያዩ ችግሮች ቢከሰትም ቤተ ክርስቲያን በተለያየ ችግሮች መካከል የምታልፍ ስለሆነች ለቀጣይም የተለያዩ ችግሮችን ቢያጋጥመን በዛ ችግር መሀል ግን የሚታይ በዓል የሚታይ ብርሃን ስላለ በብርሃን ውስጥ እያለፍን እግዚአብሔርን እናመሰግናለን። ወቅታዊ ሁነቱን አገናዝቦ በተከበረው በዚህ የመስቀል ደመራ በዓል ታዳሚዎች ምንም እንኳን እንዳለፉት ዓመታት በዓሉ ድምቀት ባይሰጣቸውም ምስጋናቸው ግን የበዛ ነው። የዛሬን በዓል ስናከብር ሁለት አይነት ስሜት ነው ያለን። በፊት የለመድነው የኢትዮጵያን በዓል አከባበር አለ። ይህ መስቀል አደባባይ በብዙ ሺዎች የሚቆጠር ምዕመን ተገኝቶ የሚያከብረው በዓል ነው። ያ ባለመሆኑ ምክንያት አዘንም ሳይሆን ብዙም ደስታም ሳይሆን በከፊል አድርገን እናከብረዋለን። ነገር ግን ለዚህ ችለትና ለዚህ ሰዓት እግዚአብሔር ፈቅዶ በመገኘታችንና በዓሉ ሳይቋረጥ በማክበራችን ደግሞ እጅግ በጣም ደስተኛ ነን። ኮቪድ-19 ወይም ደግሞ ይሄ የመጣብን ወረርሽኝ ከባድ ነው። ህዝቡ ሲኖር ነው በዓል የሚከበር። ከዚህ አንጻር ህዝቡ ቢያከብር መልካም ነበር፣ ግን የሚተላለፈው በንክኪ ነው፣ የሚተላለፈው በትንፋሽ ነው። ከዚህ አንጻር በመጠኑ መከበሩ ጥሩ ነው። ከዚህ በፊት በነበሩ በዓላት ፈጽሞ አይከበርም ነበር። አሁን ግን በዚህ መጠኑ መከበሩ መልካም ነው። መቼም እግዚአብሔር ቸርነቱ የማያልቅበት አምላክ አሁን ሰላም አድርጎት ለከርሞ በጣም በሰፊው እንድናከብር መድኃኔዓለም ይፍቀር ነው። ከግሪክ ነው የመጣሁት፣ ክርስቲያን ነኝ። እኛ ግን መስቀልን አላከበርንም። እዚህ ተገኝቼ ማክበር ያስደስቶኛል። በቀጣይ ደግሞ በሽታው ከሀገር ጠፍቶ ከዚህ በተሻለ መልኩ እንደምታደምና ከእናንተ ጋር እንደማሳልፍ ባለሙሉ ተስፋ ነኝ። በዓሉ ሳይስተጓጎል መቀጠሉና በዚህ የተመጠነ የሰው ቁጥርም ቢሆን መከበሩና በአካል ለሚታደሙትም ይሆን በተለያዩ መገናኛ ብዙሃን ለሚከታተሉ ለቀጣይ ዓመት ተስፋ የሚሰጥና በተለይም ለቱሪዝም ዘርፉ ስንቅ የሚቋጥር ነው ብለዋል። ይህንን በዓል ለማክበር እንግዲህ ከመላው ዓለም በርካታ ቱሪስቶች ይመጣሉ። ሀገራችንም ከዚህ ከፍተኛ ገቢ ታገኝ ነበረ። በአሁኑ ግን በኮቪድ ምክንያት እንግዲህ የቱሪስትም መጠን ቀንሷል። እንደሚታወቀው በርካታ ሕዝብም አልመጣም፣ የተወሰነ ጥቂት ቁጥር ነው ያለው እና በቱሪዝሙ መስኩ ካነሳህልኝ ብዙ ነገር አጥተናል። እንደ ሀገር ብዙ ገቢ የሚሆኑ ነገሮችን አጥተናል። እንግዲህ ከዚህ ደግሞ ብዙ መማር አለብን። እንደዚህ አይነት ወረርሽኞች ቢመጡ በምን መልኩ ማክበር አለብን የሚለው ትምህርት ሰጥቶናል ብዬ አስባለሁ። ይህ በዓል ሁሉም በቀጣይ ተሰባስቦ የሚያከብርበት በዓል እንደሚሆን ትልቅ ማሳያ ነው። በሌላው ዓለም ያለ አውሮፓዊ የሚሆን ኤዥያዊ አገር ሁሉም ወደዚህ መምጣትን የሚመኝበት ይሆናል። በኮሮና ውስጥ ሆናችሁ ይህን ካሳያችሁን ቀጣይ ደግሞ ብዙ እናይባችኋለን። በበዓሉ ደስተኛ ነኝ። በመላው ዓለም ያለ ሰው ሁሉ ይከታተለዋል ብዬ አስባለሁ። የቱሪስት ፍሰቱም ቢሆን እንደ ዘንድሮ እንዲህ የተገደበ አይሆንም። ሁሉም ተዘጋጅቶበት የዘንድሮውን በዓላችሁን አይቶ ከዚህ የተሻለ ቱሪስት ወደ ሀገራችሁ ይመጣል ብዬ አስባለሁ። ይሄ ቦታ በህዝብ የተጥለቀለቀ ነበረ። ከዚህ በፊት ብዙ ኢትዮጵያዊ፣ ብዙ የዓለም ቱሪስቶች የሚጎርፉበት ነበረ። ኮቪድ ምክንያት በማድረግ እንግዲህ እንደምታየው ነው። በተወሰኑ ሰዎች፣ በተወሰኑ አባቶች፣ በተወሰኑ በውጭ እንግዶች ነው እንግዲህ በዓሉ እየተከበረ ያለ። ስለዚህ ይሄ ወቅታዊ ችግር ነው። ይህ ችግር እንደሚያልፍ እናምናለን። ይህ ችግር ካለፈ በኋላ ደግሞ እንደነበረው በነበረው መልኩ እንደምናከብር እናውቃለን። በኢትዮጵያ ከሚከበሩ በዓላት አንዱ የሆነውና በርካታ የቱሪስት ፍሰትን የሚያስተናግደው የመስቀል ደመራ በዓል ምንም እንኳን እንደ ቀደመው ሁላችን ተሰባስበን በአንድ ቦታ ማክበር ባንችልም ዘንድሮም ወቅቱን ባገናዘበ መልኩ በዚህ የመስቀል አደባባይ በዚህ ልክ ተከብሯል። ቀጣይ ዓመት ደግሞ በሽታው ጠፍቶልን ሁላችን ተሰባስበን የምናክብርበት በዓል እንዲሆንልን ከወዲሁ እንመኝላችኋለን። መልካም የመስቀል ደመራ በዓል ይሁንላችሁ።